በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። ከአውደ ጥናት ነው። ዛሬ አዲስ ርዕስ እንጀምራለን። ባለፈው በተከታታይ ጊዜ ነግሬያችሁ ነበረ። እስካሁን ያልጀመርኩት ከጊዜ እጥረት ምክንያት ነው። ስለዚህ ዛሬ የምንጀምረው የትምህርት ርዕስ ፍትሐ ነገሥት የሚል ነው። ፍትሐ ነገሥት በሚል ርዕስ ለመንፈሳዊውም ሆነ ለስጋዊው ሕይወታችን ሰላማዊ ኑሮ በጣም ወሳኝ የሆነ ታላቅ ትምህርትን እንጀምራለን ማለት ነው። ይህ ትምህርት የፍትሐ ነገሥት ትምህርት ልንከታተለው የሚገባ ትምህርት ነው። ማለትም ከሌላው የተለየ ትኩረት ልንሰጥበት የሚገባ ርዕስ ነው። ምክንያቱም በተለይ በመንፈሳዊው ሕይወታችን በቤተ ክርስቲያናችን የሚከናወነው የአምልኮትም ሆነ የአገልግሎት ክንውን ሁሉ የሚመራው በዚሁ በፍትሐ ነገሥት መመሪያነት ነው። ስለዚህ እዝነ ልቡናችንን ወይንም የልቡናችንን ጆሮዎች ከፍተን እንድንሰማው አምላካችን ማስተዋሉን ያድለን። የዛሬው የክፍል አንድ ትምህርታችን የፍትሐ ነገሥት ክፍል አንድ ትምህርታችን ማለት ነው የመጽሐፉን ምንነት፣ ስያሜና ትርጉም እንዲሁም ይዘት የምናይበት እንደ መግቢያ የሚሆነን ክፍል ነው። ፍትሐ ነገሥት የሚባለው መጽሐፍ ነው። ይህ መጽሐፍ የሕግና የስርዓት መጽሐፍ ነው። በሌላ አባባል ቤተ ክርስቲያንና ተከታዮቿ የሚተዳደሩበት የቤተ ክርስቲያን ወይንም የእምነታችን ሕገ መንግሥት ነው። ፍትሐ ነገሥት ከ15ኛው መቶ እስከ 20ኛው መቶ ክፍለ ዘመን መጀመሪያ ላይ ማለትም ከ1444 ዓመተ ምሕረት እስከ 1948 ዓመተ ምሕረት ድረስ የሀገሪቱ ማለትም የሀገራችን የኢትዮጵያ ጭምር ሕገ መንግሥት በመሆን ያገለገለና ከዚያ ወዲህ ግን በ1948 ዓመተ ምሕረት ሀገራችን ኢትዮጵያ ፍትሐ ነገሥቱን መሰረት አድርጋ ሕዝባዊ ሕገ መንግሥት አዘጋጅታ መጠቀም ጀመረች ማለት ነው። በመሆኑም ፍትሐ ነገሥት ከ1948 ዓመተ ምሕረት ጀምሮ በፍትህ መንፈሳዊነቱ ማለትም በመንፈሳዊ ህግነቱ ብቻ ቤተ ክርስቲያን ትመራበታለች። ስለዚህ ዛሬ የምንጀምረው ይህንን ታላቅና የዕለት ከዕለት ሕይወታችንን ሊመራ የሚችል ርዕስ ነው። ታዲያ ይህ ትምህርት ለስጋዊውም ሆነ ለመንፈሳዊው ሕይወታችን በጣም ወሳኝ መሆኑን ከተረዳን በትምህርቱ ላይ የሁላችንም ተሳትፎ ጎልቶ ሊታይ የየግላችንን ድርሻ ልንወጣ ይገባናል ብዬ አምናለሁ። የእኔ ድርሻ ትምህርቱን በተቻለ መጠን ግልጽና ቀላል አድርጎ ማቅረብ ሲሆን፣ የእናንተ ደግሞ በትኩረት መከታተል፣ ለሌሎች ላልሰሙ ማሰማት፣ ማስተላለፍ፣ ገንቢና ለወገን ለሀገር ጠቃሚ የሆነ አስተያየትንና ሐሳብን መስጠትና ሌሎችም የመሳሰሉት ይሆናሉ። የእያንዳንዳችን ትምህርቱን የምንሰማ ሰዎች ድርሻ ማለት ነው። ሕግ እንደሚታወቀው በተለይ መንፈሳዊው ሕግ በቀጥታ
በወዳጆቹ አማካኝነት በቀጥታ ከእግዚአብሔር የተሰጠ የእግዚአብሔር ትእዛዝ ነው። የመጽሐፍ ቅዱስ ቃል ነው ማለት ነው። የበደለ የሚቀጣው፣ የተበደለ የሚካሰው በሕግ ነው። በአጠቃላይ በፍጡራን መካከል ግፍና ኢፍትሐዊ በደል እንዳይፈጸም ሰዎች ተከባብረውና ተስማምተው በሰላም አገራቸውንና አምላካቸውን በቅንነት ለማገልገልም ሆነ በሀገራቸውና በአምላካቸው መገልገል የሚችሉት በሕግና በስርዓት የበላይነት ነው። ታዲያ ከዚህ የበለጠ ታላቅ ርዕስ ምንም የለም ማለት ይቻላል። ስለዚህ ሕግ ለሕይወታችን ወሳኝና ጠቃሚ መሆኑን ከተረዳን ልንገዛለትና ልንጠብቀው ይገባል ማለት ነው። ሕግ ጠባቂውን ይጠብቃል እንደሚባለው ከጠበቅነው ይጠብቀናል፣ ካልጠበቅነው ግን አይጠብቀንም ማለት ነው። አጋልጦ ይሰጠናል። ነቢዩ ልበ አምላክ ቅዱስ ዳዊት ስለ ሕግ ጥቅም ሲናገር ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ይላል። መዝሙረ ዳዊት 119 ቁጥር 105። ነቢዩ ዳዊት እንደሚለው በዚህ ሕግ የማንመራ ከሆነ ጉዟችን ሁሉ ጨለማ ይሆናል ማለት ነው። በመሆኑም ማንኛውም ሰብአዊ ፍጡር በተለይ በእግዚአብሔር የሚያምን ሁሉ በተሰራለት ሕግና ስርዓት መመራት አለበት። ምክንያቱም በግላችን አስተሳሰብ ወይንም ልቡናችን በሚያሳስበን ሐሳብ የምንመራበት ጊዜ አልፏል። አሁን ግን አምላካዊ ሕግ ተሰርቶልናል። በልብ ብቻ የተጻፈ ቀለምና ወረቀት የማይሻ ሕግ ነበረን። እኛ ግን በአግባቡ አስበን በአግባብ መኖር ባለመቻላችን በወረቀት የተቀረጸ ሕግ ግድ ማግኘት ነበረብን፣ አገኘን ማለት ነው። ነቢዩ ሄኖክ እንደ መላእክት ንጹሐን ጻድቃን ሆነው ይኖሩ ዘንድ ነው እንጂ ሰዎች በእንዲህ ያለ ሥራ አልተፈጠሩም። በጥቁር ቀለምና በቀይ ቀለም ጽፈው ሃይማኖታቸውን ሊያጸኑ በእንደዚህ ያለ ስራ አልተፈጠሩም ነበር። ወይም ለእንደዚህ ያለ ስራ ማለት ነው፣ አልተፈጠሩም ነበርና። መጽሐፈ ሄኖክ 19 ቁጥር 24። ቅዱሳት መጻሕፍት እንደሚሉን ልቡናችን በሚያሳስበን መንገድ መጓዝና ውጤታማ መሆን ባለመቻላችን ነው ሕግ የተሰራልን። ስለዚህ በተሰራልን ስርዓትና ሕግ መመራትና ለሕጉ ባለቤት መገዛት አንሻም ካልን ምርጫው የራሳችን ነው። ውጤቱ ግን መልካም አይሆንም ማለት ነው። ስለዚህ ይህንን የሕይወት መመሪያ በትኩረት ልንከታተለውና ልንጠቀምበትም ይገባል። አቅረብኩ ለከ እሳተ ወማየ ደይ ኤድየከ ሀበ ዘፈቀድከ። እሳትንና ውሃን ወይንም ሞትንና ሕይወትን ሁለቱንም አቀረብኩልህ፣ አንተ ግን ወደ ወደድከው ወደ መረጥከው ይጠቅመኛል ብለህ ወደምታምንበት እጅህን ጨምር ማለት ነው። ስለዚህ የወደድነውን የመምረጥ ሙሉ መብትና ስልጣን አለን። ይሄ የታወቀ ነው። ነገር ግን መብትና ስልጣናችን በዚህ በምድራዊው ዓለም የምንፈልገውን ለመስራት ብቻ ነው እንጂ ስራችን የሚያስከትልብንን የዘላለምም ሆነ የጊዜያዊው ዓለም የቅጣት ውጤትን የመቀየር መብት አይኖረንም። ስለዚህ ማለት የፈለግነውን መከተል፣ የፈለግነውን ማድረግ እንችላለን። ባደረግነው ነገር የሚመጣውን ቅጣትና የሚደርስብንን የስራ ውጤት ግን የመቀየር መብት የለንም። ስለዚህ የምንሰራውን በመንፈሳዊ ጥበብ በማስተዋል ጠንቅቀን ማወቅና መስራት ይኖርብናል ማለት ነው። የቃላት ትንታኔ። አሁን በመጀመሪያ በትምህርታችን ውስጥ ደጋግመን ስለምንጠቀምባቸው ኃይለ ቃላት ይዘትና ትርጉም እናያለን። በፍትሐ ነገሥት ውስጥ በምንማር ጊዜ ደጋግመን የምናያቸውን
የቃላት ትርጉምና ይዘት እናያለን ማለት ነው። በዚህ ትምህርታችን ውስጥ እየደጋገምን የምንነጋገርባቸው ሶስት መሰረታውያን ቃላት አሉ። ቃላቱም በስም የተለያዩ ቢሆኑም ብዙ ጊዜ በይዘትና በስያሜም ይወራረሳሉ። አንዱ በሌላው ስም ይጠራል ማለት ነው። ስለዚህ እነዚህን ቃላት ቀድመን ማወቅ ይኖርብናል። እነሱም ሕግ ወይም ትእዛዝ፣ ስርዓት ወይም ቀኖና፣ ዶግማ ወይም መሰረተ እምነት የሚባሉት ናቸው። ማብራሪያቸውን ባጭሩ እንመለከታለን። ለበለጠ ማብራሪያ ሀብታችንና ስርዓቱ ከተሰኘው መጽሐፌ ገጽ 33ን እንመልከት። ስለዚህ አሁኑኑ ይህንን አነብላችኋለሁ። ሀብታችንና ስርዓቱ ገጽ 33 ክፍል 2 ህግ፣ ስያሜና ትርጉም። ህግ ደነገገ፣ ህግ ሰራ ከሚለው ቃል የተገኘ ስም ነው። ስለዚህ ህግ ማለት ድንጋጌ ወይም ውሳኔ ማለት ነው። ህግ ለማድረግ የሚፈቅድ ላለማድረግም የሚከለክል መካሪና አስታዋሽ አዛዥም ነው። ከህግጋት መካከል የታወቁት 10ቱ ቃላት ሲሆኑ ከእነርሱ ሌላ ህግ በሚለው ወይም በሚባለው ስም የሚጠሩት ዋና ዋናዎቹ የሚከተሉት ናቸው። የመጀመሪያዎቹ 5ቱ የሙሴ መጻሕፍት ዘፍጥረት፣ ዘጸአት፣ ዘኍልቍ፣ ዘሌዋውያን፣ ዘዳግም የሚባሉት ማለት ነው። የብሉይ ኪዳን መጻሕፍት በሙሉ በብሉይም ሆነ በአዲስ ኪዳን መጻሕፍት ውስጥ ተጠቅሰው የሚገኙት ልዩ ልዩ ትእዛዛት ወዘተርፈ ሕግ ተብለው ይጠራሉ። ጠቅለል ባለመልኩ ሲገለጥ የእምነት ሕግ የሚባለው በመጽሐፍ ቅዱስ ውስጥ ተጠቅሶ የሚገኝ ልዑል እግዚአብሔር በወዳጆቹ አማካኝነት ሁላችን እንድንመራበት የሰጠን መመሪያ ነው። ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። ሕግ እንዴት ወይስ ለምን ተሰጠ? ልዑል እግዚአብሔር ለሰው ልጅ ከፈጠረው ዕለት ጀምሮ እስከ አሁን እና ወደፊትም ይመራባቸው ዘንድ 3 ሕግጋትን ሰጥቶታል። እነዚህም ሕግጋት ሕገ ልቡና ከአዳም ጀምሮ እስከ ሙሴ፣ ሕገ ኦሪት ከሙሴ እስከ ክርስቶስ፣ ሕገ ወንጌል ከክርስቶስ እስከ አሁንና ወደፊት የሚሉት ናቸው። እነዚህ 3 ሕግጋት ማለት ነው። ስለ ሕገ ልቡና፣ ስለ ሕገ ሐዲስ፣ ስለ ሕገ ወንጌል በጠቅላላ ሀብታችንና ስርዓቱ የሚባለውን መጽሐፍ መመልከት ያስፈልገናል። ከዚህ በመቀጠል ሁለተኛው የመግቢያ ክፍላችን የፍትሐ ነገሥትን መጽሐፍ ባጭሩ ማየት ነው። ወደ ዋናው ወደ እያንዳንዱ ትምህርታችን ከመግባታችን በፊት ማለት ነው። እግዚአብሔር አምላክ ማስተዋሉን ያድለን። ሌላው በዚህ ላይ ላሳስባችሁ የምወደው ስለ ግዕዝ ትምህርታችን ነው። ይሄ ሁላችሁንም ያሳሰበ ጉዳይ እንደሆነ ተረድቻለሁ እና ለማንኛውም ለሁላችሁም የሚደርስበትን መንገድ በተወሰነ በትንሽ ክፍያም ቢሆን ለሁሉም በሁሉም ሀገር ያሉ ሁሉ በአውደ ጥናት ዘግዕዝ መማር የሚችሉበትን መንገድ እየፈለጉ ነው ያለሁት። ስለዚህ እርግጠኛ ነኝ መፍትሄ አይጠፋም። እና እናንተም የተሻለ መፍትሄና ሀሳብ ካላችሁ በኢሜይል ላኩልኝ፣ በኮሜንት ማስቀምጡ። ማለትም በየትም ቦታ ባላችሁበት፣ በኢትዮጵያም ሆነ ከኢትዮጵያ ውጭ በማንኛውም ሀገር ሁሉም ሊማርበት የሚችል መንገድ ካለ ሀሳብ ትሰጡኛላችሁ ማለት ነው። እና እኔም መፍትሄ እየፈለጉ ነው። እንግዲህ እግዚአብሔር አምላክ ይርዳን። መልካም ጊዜ።